የምናየው ያው እንደምናውቀው የኔልሰን ማንዴላ ሀውልት ነው። ኔልሰን ማንዴላ የሳውዝ አፍሪካ ፕሬዝዳንት የነበሩ የነጻነት የጥቁሮች የነጻነት ታጋይ ስለሆኑ ፍቅርን ያስተማሩ ምሳሌ እንዲሆኑ ነው ሀውልታቸውን እዚህ ጋር ያቆሙት። ከጎንና ከጎን የምናየው እዚህ ጋር ሴት ወንድ አለ፣ እዚህ ጋር ሴት አለች። የሴትና የወንድን እኩልነት ለማሳየት ነው። በሶስተኛ ደረጃ ደግሞ በእጃቸው የያዙት ፋኖስ አለ። ያ የሚበራው አንድ ፈላስፋ አለ፣ ዲዮጋን የሚባል በግሪክ ሀገር ውስጥ የነበረ። እሱም ነበር የሚያደርገው ሰዎች በተሰበሰቡበት የሚሆን ገበያ ውስጥ ባትሪ ይዞ ነው የሚዞረው እና ሰዎች ጥያቄ ስለሚፈጥርባቸው እንደ እብድ ነው የሚያዩት እና ለምንድነው ባትሪ ዘምዞረው ብለው ነበር የሚጠይቁት። በዛን ሰዓት ምን ብሎ ነው የመለሰላቸው? የምፈልገው ነገር ስላለ ነው ባትሪ ቢጆ የምዞረው ነው ያላቸው። እና ምንድነው የምትፈልገው? ይኸው እኛ ሰዎች አለን፣ ምን አይነት ነገር ነው የምትፈልገው ብለው ሲጠይቁት የምፈልገው ሰው አለ ብሎ ነበር የመለሰው። እና ምን አይነት ሰው ነው ብለው ነበረ የጠየቁት። ያኔ የፈጠራ ሰው ፍለጋ ነበር እሱ ባትሪ ይዞ የሚዞረው። ፈጠራ ምን ያህል ቦታ እንዳለው፣ ለፈጠራ ልጆች አብዛኛው የሚመጡት ተማሪዎች ናቸው እዚህ፣ ለፈጠራ ልባቸውን እንዲያነሳሱ ስለሚፈልጉ ነው። እሳቸው እንደምናውቀው ከአምስት ዓመት ጀምሮ ነው ወደ አርቱ የገቡት በምንም ነገር ባልተመቻቸበት ጊዜ። አሁን ደግሞ ሁሉ ነገር በተመቻቸበት ጊዜ ላይ ያሉ ትውልዶች ናቸው ያሉት። ለፈጠራ ራሳቸውን እንዲያነሳሱ ነው ይሄን ምሳሌ እንዲሆንና በመጡ ሰዓት ይሄን አይተው እንዲገቡ የሚያደርጉት። አሁን የምንሄደው ቅድም እንዳልኳችሁ ጋለሪዎቹ አራት ናቸው። አራት ክፍሎች ነው የምናስጎበኘው። ይሄኛው ጋለሪ በመታደስ ላይ ነው ያለው። የእሳቸው ልጅ ነጻነት ከውጭ ነው የመጣችው። ረጅም ጊዜ እዛ ነው የምትኖረው። ልክ እንደ እሳቸውን ፈለግ የተከተለች አርቲስት ናት፣ ሰዓሊ ናት። እና ቢያንስ ቤቱ በፊት እሳቸው የመሰረቱት ነው፣ በአዲስ መልክ ታድሶ መዘጋጀት አለበት ብላ ስለምታምን ለማሳደስ ነው። ስለዚህ ጋለሪዋን ያሉ ስዕሎች ለጊዜው ተቀምጠዋል። የመጀመሪያው ይሄ ነው። ቀጥሎ ሶስት ክፍሎች አሉ። ሶስቱን ላስጎብኛችሁ። ይሄኛው ክፍል የምናያቸው ስዕሎች በጠቅላላ የነጻነት ስራዎች ናቸው። ነጻነት ማለት የእሳቸው ልጅ ይሄ ነው የእሷ ምስል። ከእሳቸው የሚለየው የእሱ አሳሳል እንዲህ ሞደርን የሆኑ አሁን ያሉ አይነት አሳሳሎች፣ አብስትራክት የሆኑ ስዕሎች ነው የምትወደው። እንደምናያቸው እዚህ ጋር የምናየው ያልተፈቃቀደ ጋብቻን ለማሳየት ነው። ማለት የራሷን ስሜት ብቻ ሳይሆን ህብረተሰቡን የሚወክል እያንዳንዱ ሰው ውስጥ ያለን አመለካከት ነው የምትስለው። አብዛኛውን ጊዜ ይሄ ሁለት ያልተፈቃቀደ ጋብቻን ለማሳየት ነው የሳለችው። የሁለት ሰዎች ችግር ነው፣ ዘ ሜሬጅ ቤድ ብለዋለች። በተጨማሪ ደግሞ ለአንዳንድ ለሚፈልጉ እዚህ ጋር በጽሁፍ አቅርበዋለች። እቺ ደግሞ የተለያዩ ቀለማት ፊቷ ላይ የተቀባች ሴት ነው። እዚህ ጋር እንዳልኳቸው የራሷ ምስል ነው። እቺ እናት አፍሪካ ናት። ይሄ እጇ ነው። እዚጋ ጡቶቿ አሉ፣ ፊቷ አለ። ይሄ ሆዷ ነው። አንድ አፍሪካን ያረገዘች አፍሪካን ለማሳደግ እያማጠች ያለችን ሴት ነው የሚያሳየው። ይሄ ደግሞ ፊቱን ወደዛ ያዞረ ብቻውን የሚኖርን የሜዳ አህያ ነው። ይሄኛው ደግሞ መሀል ላይ የምናየው አረንጓዴው ሰላምን ያሳያል። እዚህ ሰላም ውስጥ አንድ ሴት አለች። ይሄ የምናየው ይሄ እጇ ነው። ጭንቅላቷ፣ ወገቧ አለ። ያቀረቀረች ሴት ናት። በዙሪያ ደግሞ የምናየው እሳት አለ፣ ሰንሰለት አለ። እሱ ምንድን ነው? ቻሌንጅን ነው የሚያሳየው። በዙሪያ ያለን ቻሌንጅ ለማሳየት ነው። ይሄንኛው በቀጣይ የምናየው ጋለሪ ስሪ ነው፣ ሶስተኛው ክፍል ማለት ነው። እዚህ ክፍል የምናያቸው የእሳቸው የሌላኛው ልጃቸው የሰላም እና የፕሮፌሰር ክላውድ ስጦታዎችን ነው። እዚህ ጋር የምናየው የእሳቸው ስራ ነው። በእንጨት ላይ ነው የሰሩት። አጼ ፋሲል ቤተ መንግስት ነው።
እዚህ ጋር የምናየው ደግሞ ወደ ሀረር አካባቢ ያሉ ሰዎችን ባህል ነው የሚያሳየን። ይሄ የተሰራው በበሬ ቆዳ ላይ ነው። እኚህ ፕሮፌሰር ክላውድ ማለት አዲስ አበባ ዩኒቨርሲቲ ውስጥ ፈላስፋ ነበሩ እና መምህርም ነበሩ። እነዚህን ትንንሾቹን የምታዩቸውን እና በዚህ በኩል የምናያቸውን ስዕሎች በስጦታ መልክ ሰጥቷቸው ነው። ሰዓሊው ተረፈ ደበበ ነው። እዛች ጋለች የእሱ ምስል የእሳቸው ስጦታ ነው። በአዲስ አበባ ዩኒቨርሲቲ ውስጥ ነበር የሚያስተምሩት። የካናዳዊ ናቸው። ይሄኛው ደግሞ የመጨረሻው ክፍል ጋለሪ ፎር ነው። እዚኛ ክፍል የምናያቸው እንደምታዩት ጋለሪ ዋን እና ጋለሪ ፎር ሰፊው ክፍል ነበረ፣ እየታደሰ ነው ያልኳችሁ ማለት ነው። ይሄንኛው የምናየው የፍየል ቆዳ ስራቸው ነው። በአፍሪካ የመጀመሪያ ናቸው በፍየል ቆዳ ላይ ሲሰሩ። እንደምናየው ይሄ የፍየል ቆዳውን የሚላጩት እዚች ፊቷ ፓርት ብቻ ነው፣ ፊቱን የሚሳልበትን ቦታ የላጩት እና በዚህ መልኩ ነው የሚሰሩት። ለምሳሌ እዚህ ጋር የምናየው አለ። እቺ ማለት የመጀመሪያ የሴት ኦሮምኛ ዘፋኝ እልፍነሽ ቀኑ ናት። እንደምናየው ልብሷን ራሱ ዲዛይን ያደረጉት ልክ እንደ ቦዲ አድርገው ነው ራሱ የፍየል ቆዳውን። አብዛኛው በአሁን ሰዓት እየሰሩ ያሉት ልክ እንደዚህ አይነት ስራዎች ነው በትዕዛዝም። ይሄኛው ደግሞ ትልቁ የአፍሪካ ተራራ ነው። ኪሊማንጃሮ ትልቁ የአፍሪካ ተራራ ነው። ይሄ የምናየው ሴፓስቶፖል ነው። አጼ ቴዎድሮስ ያሰራው መድፍ ሴፓስቶፖል ነው። እዚህ ጋ ደግሞ የሰላም ስዕል ናት። እቺ አንድ እርጉዝ የተጨነቀችን ሴት ነው የሳለችው። ይሄኛው ደግሞ የአጼ ቴዎድሮስ ቤተ መንግስት የነበረው መቅደላ ሲቃጠል ነው። እዚህ ጋ የምናያቸው እንግሊዞች ናቸው መቅደላን ሲያቃጥሉት። ይሄ የምናየው የእሬቻን በዓል ነው። እሬቻ ያው አንዱ የኦሮሞ ባህል ውስጥ አንዱ ነው። እዚሁ በቢሾፍቱ ውስጥ በየአመቱ የሚከበርን አከባበሩን ነው የሚያሳየን። እኚህ እናት እዚሁ ቀበሌ 8 ነዋሪ የነበሩ ናቸው። 120 ዓመት ኖሮ ነው የሞቱት። የእሬቻ አድማቂ ናቸው። እንደምናየው እዚህ ጋር በሬ ያለ ውሃ ውስጥ ሲነክሩ እናያለን። የተለያዩ የባህላዊ ጨዋታዎች አሉ። ይሄኛው ደግሞ የአገው ብሔረሰቦች ናቸው። ይሄ የምናየው የሳውዝ አፍሪካ ሴቶች ናቸው። እነዚህ 9 ሴቶች ነበሩ እዚህ የመጡት። እሳቸው ጋር ለመማር ነው የመጡት። አብዛኞቻችን እዚሁ ደብረ ዘይት ውስጥ ሆነው ራሱ ይሄን አይዲያ የሌላቸው ብዙዎች ይኖራሉ እና ይሄ ምንድን ነው? ከሳውዝ አፍሪካ የመጡት ከእሳቸው ለመማር ፈልገው ነው እና ከ9ኙ እኚህ 5ቱ ናቸው ራሳቸውን የሳሉት። ለሶስት ወር ያህል እዚህ ግቢ ተቀምጠው ነው የተማሩት። ተምሮ ሲጨርሱ ኤግዚቢሽን አዘጋጅተው ነው ሄዱት። ይሄኛው የምናየው የገበሬዎችን አኗኗር ነው። ያው ሲያጭዱ ሲከምሩ ነው። አብዛኛው የኢትዮጵያ ማህበረሰብ በግብርና ላይ ነው የሚተዳደረው። የግብርና ነው የሚያሳየን። እኚህ የእሳቸው ባለቤት ናቸው፣ ወይዘሮ አስቴር ይባላሉ። የመጀመሪያ የፍየል ቆዳ ስራቸው ይሄ ነው። መጀመሪያ ጊዜ ፍየል ቆዳ ላይ መስራት ሲጀምሩ የሰሩት ማለት ነው። ይሄ ላሊበላ ነው። እዚህ ጋር ደግሞ የጸጉር አሰራርን ነው የሚያሳየን። ያው ኢትዮጵያውያን ሴቶች አብዛኞች ሹሩባ ነው የሚሰሩት፣ ግን በዛ ውስጥ ምን አለ ህመሙን ለማሳየት ነው። የእግር አረጋገጧን፣ ጸጉር አያያዟን፣ ህመሙን በስዕሉ ላይ ማንበብ እንችላለን ማለት ነው። እርሶ ባደጉበት ዘመን እና እኛም ባደግንበት ዘመን የተለያዩ ነገሮች ናቸው እና አሁን የምናየው ትውልዱ ላይ ሱሰኝነት አለ። የተለያየ የሀገር ፍቅር ስሜቱም እየቀነሰ ሄደ ይመስላል እና እስቲ ምን ይመክራሉ? እስኪ ይንገሩኝ። እስኪ ለምን በአሁኑ ስርዓት ይቅርታ አድርጉልኝ፣ ለዚህ ትውልድ አዝናለሁኝ። ምክንያቱ ምንድን ነው? የዓለም ሊቃውንቶች አንድ ተገባብቷል። ከእንግዲህ ወዲህ የአፍሪካ ህዝቦች 45 ዓመት ብቻ ነው እድሜ የሚኖሩት። እድሜ ይህን ነገር ነው። ለምን እንደዚህ ያለበት ምክንያት አለ። የዛሬ 5 ዓመት እንደሚታወቁ መለስ ምዱ አፍሪካ ወክሎ ስለ ድርቅም ሆነ ስለ ውናት ዓለም ይነጋገሩ ነበር።
ይሄ ሰማይ ውዞን በሙሉ ከፍቷል። ፀሐይ ኃይለኛ ነው። ራብ አለ፣ ሸንፈር አለ። ይህንን የሚያደርጉ ህዝቡ ራብ ምትናለ ከባድ ነገር ነው ያለ። ይሄ ከባድ የሆነበት ምክንያት አለ። እንደኔና እንደ አንተ መምኖር አይችልም። ሶሎ እኔ 80 እና 90 ዓመት ገ ጸሎትን ቢያደርጉ እዛ አይደርሱም ከእንግዲህ ወዲህ። ምክንያቱም አንድ ሰውን ዶሮ አለኝ እኔ ጫጩት ገዝቶ ልክ በ45 ቀን ውስጥ እንዲደርስ ያደርጋል። የማዳበሪያ ሰጠጣ ሙዋ የሚያስወፍራል፣ የሚያሳድጋል። ያንኑ አርዶ ያንኑ ዶሮ ነው የሚበላ። ስለዚህ ሌላ ኦሪጂናል ነገር ይሄ ማዳበሪያ እህል ነው የሚበሉት። ስለዚህ ልክ እንደዛ ቶሎ ያድጋሉ፣ ቶሎ ያረጃሉ። ሚኔራል የለውም። የሚተነፍሱት ደግሞ የተቃጠለ አየር ነው። እኛ ንጹህ አየር ወተትና ውሃ ነው የምጠጣ። የምናስበው ነገር የለም። ይህ ትውልደውን ምንም የሚያደርገው ነገር የለም። ወዲህና ወዲህ ይራሯጣል። እና ሁለተኛ ደግሞ ይሄኛው በዚህ በኩል ነው ኢኮኖሚም አድቆታል። ይህ አይደለም። እኛ አሁን ዓለም በስቷል፣ ህዝብ በስቷል። አንደኛ ነገር የምታውቀው ያን እኔ በእኔ እድሜ ጊዜ እንጃ 15 እና 20 ሚሊዮን ህዝብ ነው ያለው። ዛሬ 100 ሚሊዮን ገብቷል። ስለዚህ እኛ ራሳችን እንግዲህ እኔ የጭሰኛ ልጅ ነበር ግን የምታውቀውን እዚህ ላይ 3 ጋሻ ነው ነበረ ራሳችን። ዛሬ አንዱ ጋሻ ላይ 300 ሰው ነው አለ። ስለዚህ ምንድን ነው አንዳንድ ሄክታር ቢደርሰው ነው ምናልባት እና እንዲህ አይነት ነገር ስላለ ያ ወጣ እንትን ምን ያደርጋቸው ነው። ኢኮኖሚ ስለጠፋ ሁሉም እየሮጠ ከገጠሩ ወደ ከተማ ገባ። ባለገር የሚሰራ አለ። ወታደሮች ምን ልጆቻቸው በጦርነት ግማሹ አለቀ። የሚያገለግለው ሰው የለም። ግማሹ ከተማ ማን ይረስ? ሌላ ነገር የለም። ይሄ ራሱ ትልቅ እንትን አለ። ህዝብ ላይ ያለው ቴክኖሎጂ አሁን ግን ዳትስ ኦኬ ፈረንጆ ወዱ አደሉ ወደዚህ ሰው በዛ። ያንን ወደ አፍሪካ አሁን ያልተነካ ጥሬ ነው ያለ። ስለዚህ ቶሎ ቶሎ ይህን መውሰድ አለባቸው። ለወገኖቻቸው ይሰጣል። ያንን ነው እንትን የሚያደርገው። እርስዎ ድሮ አንድ እንቁላ በ5 ብር ገዝቶ በአንድ እንቁላ 5-6 ገዝቶ ይበላል። ዛሬ አንድ እንቁላ እኔ ራሴ ገዝ 3 ብር ተኩል ነው። እኔ ከተማ እጄ ስጋ ሲያመረኝ አንዱን ኪሎ 250 ብር ገዝቼ ራሴ ጨርሳሉ። ለልጆች የምልሰል ለምን ቡድ ሆነ? ነጮች እየመጡ በቀን 40 እና 50 ሺህ ከብት እየታረደ በአውሮፕላን ሲሄድ በኮንቴነር በዚህ ሳርፍ አሉ። ግማሹ በኮንትሮባንድ ድንበር እየጣሰ የሄደ ነው። ስለዚህ ከብት ስለጠፋ ብቻ ነው። የሚያርስና የሚያረባ የለም። ነጮቹም በሆነውን የእኛኑ እንዲ አርዶ መዱ ገና ያስፋፋ ሰው የለም። ይህንን የምልበት ጉዛ ያለ ነው። እንጨት እሰራለሁ ለፍሬም ለስዕል ለምሳሌ የቀራሩና ይሄ ዋንዛ ሞልቷል። ልክ በርብሬ ጥሩ ነገር ነው። ዛሬ ከዛ አይደለም ለማገኘው ቅርታ ነው። ይህ ከአውስትሬሊያ እንጨት ወይም ከሱዱን ገዛለ ቋር የበዛበት ነው። በ10 ሺህ ቢገዛኔ 5 ሺህ ነው ማተርፎ። ሌላ የለም፣ ይሰበራል። ወንበሬ እንጨት የለም፣ ከውጭ ነው ምና። ከብትም እንደዚህ እየጠፋ ነው። ከአፍሪካ አንደኛን ያ የዛሬ 65 እና 70 ዓመት እናወራለን። ከአፍሪካ ትበት አንደኛ ናት። አሁን ለመሆኑ የቆጠረ ሰው አለ? ከሱዳን ከምን ከብት እየመጣ እንትን የወሰዱ ቆዳ የጫማ የምሰሩትን ነገር ይቆጠርታል። ምናልባት እንጃ እኛን 15ኛ ሰዓት ገባ አልቀረችም። አሁን ማን ቆጠረና ነው ያንኑ ይዘን ነው አሁን የምናወራ ከታሪክ እየወሰን እና አሁን የእኛ ልጆች ነው ሁልጊዜ ሲመጡ ነገር አሉት ቶሎ ከብጣሉ። ቴክኖሎጂ ውስጥ ነው አለ የነጮችን ታክት ቶሎ አጥኑ አጥኑ። እኛ አየር ኃይልን አስተማረ ስዊድንና አሜሪካን አሁን ተንኮል መስራት ጀመሩ። አባራ ናቸው ብሎኑን እያፈቱ አውሮፕላን ሰማላቀት። ዛሬ ሄዱና ኢትዮጵያን ተመልክ። ኢትዮጵያን ኤርላይንስ ጄት ሴቶች ናቸው እያንቀባረሩ እኮ የምንሄዱት ራሳችን። እናንተ ደግሞ ፋብሪካ ቀላል ነገር ነው። በእንግሊዝ ሀገር ጸሀት ጠልቅ ብለዋል። ለምን አፍሪካን ሆነ ሌላ አለምን በኮሚኒ ይዟል በእንትን ወረራ። ስለዚህ አሁን ያንን ደርሶ ጨርሶ ተመልሰዋል። አፍሪካን በሙሉ ነጻነት አግኝቷል። ፀሐይ አሁን እየጠለቀች ናት በእነሱ። ይህንን እኔ ሰርቻለሁ። በንግስት ቪክቶሪያ ጊዜ የፀሐይ ብርሃን መሬት ላይ ነበር የሚያልፈው። ያን ሬ ይህን ሰርቻለሁ። ይሷል ገና ይወጣል። በእንትኑ ጨርሻለሁ ሰል አሁን ደግሞ ፀሐይ ስትጠልቅ ነው በእንትና የምታየው። ንግስት ኤልዛቤት ፀሐይ ስትጠልቅ
እሷም ካባ ለብሳ ዘውድ የለም እንደሷም ዘውድ መሬት ላይ ወርቅ ለብሳ እሱ ቀርቷል። በንግስት ቪክቶሪያ ጊዜ ነው እሱም ስራለው የእሷ አሁን ሰላም ነጭ እርግብ ትከሻዋ ላይ አርፋ ሰላም ነው እሷ ፈለገችው። እና አሜሪካን ከእንግዲህ ወዲህ የእንግሊዞቹን ጮራው ፀሐይ ስትጠልቅ ወደ ሰማይ ነው እንጂ ወደ መሬት አይደለም። እኛ አሁን የምንኖረው በኢንተርኔት ዘመን ስለሆነ የሰማይ ጉዳይ ነው እንጂ አሁን የመሬት ጉዳይ ያበቃ ይመስለኛል። በእኔ በኩል ይህንን ነው ሰው ማወቅ አለበት። አይሰራም። አሁን ዓለም ዛሬ አንድ ሆናለች ጠቅላላ። ይህን ትውልድ ነው የምነግር። እንደ ድሮ እከሌ እከሌ የሚባል ነገር አይሰራም። ጉራድና ጦር መጥቶ ዘራፍ የለም። አሁን አሜሪካን እዛ ቁጭ ብሎ ያለ ሰው የምትመረሮ ብላን ጨርሶ ወደዛ ይሄዳል። እዛ ሆኖ ያህል እሱ በሙሉ እዛ አገሩ ሆኖ በሙሉ የምንሰራው ሁሉ ለአሜሪካ ነው። አይን አለ ሰማይ፣ አየር ሁሉ ሰማይ ነው። ዛሬ አይኑ በሙሉ አይን አለ የሰማይ። ስለዚህ የእኛ ትውልድ ይህን ማድረግ አለበት። እንደ እስራኤል ምን ይመክራሉ? አሁን ምንድን ነው ትንሽ ደግሞ ሱሰኝነቱም የበዛ ይመስላል። እስቲ ምን ይመክራሉ? ይህንን እኮ ሄዶ የምጠጣ አንድ ሰው ጠንጦ ዘራ ብሎ ቁጭ ምናምን ሄዶ ይጠጣል ሳይወድ ሱስ ሆንበታል። ያ ጭሳል፣ ሌላ ነገር የለም። ጥሩ ይመስላል። በዛ ልምድ አድርጎ ነው የሚሄደው። ይህንንም እርግጥ አይጠቅመም። እሱም ማቆሙ ጥሩ ይመስለኛል። ከዚህ ቀደም እንደምታውቀው የስሱነት ምንድን ነው? አንድ የጀመረ ስስ ሆንበታል፣ በቃ ሌላ አይመለስም። አንድ አስተማሪ ሲያስተምር ነው ልጆች አደራችሁን፣ ይህ በየሄዳችሁ በየቦታ እየሰከራችሁ አንድነት ክልክል ነው ምናምን ይመክራችኋል። ታዲያ እዚህ ነው ወደ ሰውደሪ አንድ ቀን ይሄዳሉ። ያ የሚመክራቸው አስተማሪ ኮቱን አውልቆ በሽምሱ ሲደንስ ያውጣል። አንተ እየሄድከኝ ነ አድርገኝ ነው አንተ የምትሰብከን ራስ እዚያ ይሄድ ቀይተ ነ ይቅርታ አድርጉልኝ እኔ ኮ ሱስ ሆነብኝ እና እንደ እኔ እንዳትበላሹ ብዬ ነው የምመክራቸዋለ። I'm not sure if I'm going to be able to do that.
ሚኒስተር መስል መጥቶ አንተ ፓርላሜንት መርጧልና ፍቃደኛ ነው አለ። ለዛ ላይ ብሩ እንከብለ አምጦ ነው። ይሄ እኮ ያገር ጉዳይ ነው። እኔ ፓርላሜንት ያውም ህጋዊ መርጦ እንደዚህ ሌላ እኮ መርጦኝ ብሎ ህዝቡ በየድንጋውና በየግርግዳው ላይ እየለጠፈ ነው። ይሄን ምን ነው ይሄ ያገር ጉዳይ? ለምንድን ነው መረጣቸው? እኔ ንገሩኝ አልኳቸው። በመዋይ በጣም ጥሩ እንግዲህ አንድ ለለምኑትና ዛል ኡስታድ ስብሰባ እንዳይጠሩ መረጣችሁ ስራዬን እሰራለሁኝ እኔ። ከዛ በኋላ እኔ ስብሰባ ከጠራችሁ ስራዬን አልሰራም። ጋዜጠኛ አይደለሁም እኔ። ጋዜጠኛ እናንተን ሀሳብ የህዝቡን ሀሳብ ለዓለም የሚያሳውቅ ነው። በቃ እንመርጥም ሄዳሉ። ስራዬን ሰራሁኝ እኔ እሸለማለሁ ብዬ አደል ሆነ ለመናገር እዚህ መጡ። አይ ፓርላሜንትም እዛ ሄዶ ደብዳቤ የሰጠኝ እኔ የክብር ንሻ ሸለመ የክብር ዲፕሎም ሁሉ ነገር አለ። እነኛ ዝም ብሎ ወደ ስብሰባ ዙን አንድ ደብዳቤ እንኳን አልጻፈላቸው። እኔ ግን እዚህ ሸልሞ ይህንን አውቅ። ስለዚህ አይሆንም፣ እኔ ያለ ስራ ፖለቲካ ውስጥ አልገባም። ያንን ነገር ለምንድን ነው የሚገባ? እንደ ሞያ እንጂ አይሆንም። አሁን አንድ ፕሬዚዳንት ሳሊ አይደለም፣ ደራሲ አይደለም፣ ነጋዴ አይደለም፣ መሪ ነው እሱ። እነኝን አዋቆቹን ጠርቶ በላንቴ በዚህ በኩል ሂድ ገበሬ፣ አንቲ በዚህ በኩል ሄድ፣ አንቲ ደግሞ ትምህርት ሚኒስቴር ሄድ፣ ደምና መርጦ እከሌ ጎበዝ ነው ብሎ እዛ መርጦ ነው ልካውን እንጂ አይሆንም። ሁሉንም ሄዶ ምን ሊያደርግ ነው? ገበሬ ሁን አለው ይችላል። ያንንም ሳር ስቆ ስላሉ በአንድ ወንዝ ላይ ነጋዴ መሆን አይችልም። ነጋዴም አንተ ሄድና ስራ ውጭ ሀገር ሄዶ ለህዝብ መስማማ ብሎ ማቅረብ አለበት። እኔ ሳሌን ዝም ብዬ ያንን ስራዬን ከሰራው አንተ ራስህ ጸሐፊ ከሆንክ ያንን ስራዬን አንተ ነው ማሳወቅ አለብህ። እኔ አይደለም መናገር የምችለው ሰርቼ እኔ አቅርባለሁ። ያ ደግሞ የክህነት ሰዎች ደግሞ ይህንም ሰብስቦ ለአንድ ነገር ሄዱ የሚያሳዩት እነሱ ናቸው። እና ያ መሪ እንደዚህ አንተ በዚህ በኩል በዚህ በኩል የሚል ስለዚህ ለአንድ አገር ትልቅ ስልጣኔ የሚያሳዩት ደራሲ፣ ሰዓሊ፣ ደራሲያኖች ናቸው። ይህንን የሌላት አገር ባዶ ራቁቱን የሚሮጥ እብድ ነው። ምክንያቱም እብድ የራሱን ገበና አይሸልፍ። ስለዚህ አንድ አገር ማን ነው ታሪክ የምጽፍለት? ታሪክ ጻፊ ከሌለ እነሱም እብዶች ናቸው ማለት ነው። ታሪክ ማቀምጥለት ነገር የለም። እና ይሄንን ሶስቱን ባለሙያ ማወቅ አለባቸው። አፍሪካ ዲዚስ እዚህ ላይ ነው መንግስት ገና እያንዳንዱ መሪ ማወቅ ያቃተው። ዲዚስ ፕሮብሌም እዚህ ላይ ነው ችግራቸው። አንተ በል ይህን ስራ ይህንን ሂድ። እኔ ራሴ ስራ እኔ እንዲሁም ኃይለ ሥላሴ ነው እዚያ
በሬን ስራ ይህንን አድርግ ለምን ትገባለሁ ንጉሱ አዞኝ ምን ላድርግ እያል ሳልተኛ መስራት እሳቸው ሞራል ነው እዚያ ደረሰኝ እንግዲህ ያው ሰጡ እኔ አሜሪካ ሀገር እኮ ሄጃለሁ በሙያዬ ጠርቶኛ አሜሪካ ላሉት በሙሉ ካናዳ ያሉት በእውነቱ ተረክቦ ጥሩ ሰርቲፊኬት ሰጥቶኛል ከኔ ጋር ነው ያለ በኋላ እነሱ መጡ ጋር እንትኑ ልጠይቁኝ ፖለቲካ በቃ ፖለቲካ አንድ ነገር እንዳትጠይቁኝ እሳት ምን ይሄንን የስዕሉን የቪዥዋል አይታችሁ ሄዱና ኦሪጂናሉ ኢትዮጵያ ውስጥ ይሁት እናንተ ወጣቶች እዛ ሄዱ ባይችሉም እዚህ ያሉ ብዬ ነገር ምንም አላደረገም ሸልሞ በሰላም ነው ሸኙን ማለት ነው አሜሪካ ሀገር ያሉ ሰው ኦኬ ችግሬንም ደሱ አልጠየቀኝ እነሱ ፖለቲካ አዎ የጥበብ ሰው የሙያ ሰው የግድ ፖለቲከኛ መሆን አይጠበቅም ነው የእርሱ የራስህ ያን ከያዝ መያዝ አለብን አንድ ጋዜጠኛ በዛ አይነት መሰብሰበ ደራሲም ደግሞ እንደዚሁ ያንን ማዘጋጀት አለበት አሁን በእውነቱ የምመሰገነው ዶክተር ከበደ ሚካኤል እኔ ተክለጻድቅ መኩሪያ እኔ ብዙ ሰርቷል እነኚህ ሰዎች የምመሰገኑ ናቸው እነ ማሞ ውድኔ በእውነት ብዙ ታሪክ እየጻ እንዲህ አይነት ነገር ነው ለትውልድ ማቆየት አለባቸው ማለት ነው እና ይሄንን ይመስላል ይሄ አፈወርቅ አሁን ያንን ሰርቶ ራሱ ሞቷል አሁን ግን እዛ ውስጥ አለ ምንድን ነው አሁን እያንዳንዱ አንዱን የሱ ስል 50 ሚሊዮን ብር መታገኙት ቀጣዩም ጊዜ ለኢትዮጵያ ምንድን ነው የሚመኙት እኔ የምመኘው አሁን ቅድም እዛ ውስጥ ነገራለሁ ከዛ ውስጥ አውጣችሁ ስጣችሁ ይሄንን ነው ልጆቹ ትዕግስት ያድርጉ ችግር ካላቸው የነሱን የፕሬዝዳንት ጠርቶ አስቀምጦ ውይይት አድርጉበት በጠረጴዛ ዙሪያ እንጂ ዘራ ብሎ ጫቀመ አዋጣመን ዋጋ የለውም ስለዚህ ዋጋ ያለው ተስማምቶ መነጋገር አለባችሁ በጠረጴዛ ዙሪያ ነው መፈታት አለበት እንጂ ይሄ የአምሳ አመትና መቶ አመት የቀረው ነገር ወደኋላ መመለስ ነው እዛ ውስጥ ቅራኔ ውስጥ መገባት የለበትም ሰው ይህንን ሆኔ የምመክራቸው ተወያዩበት በዚህ ነው መገናኘት አለባቸው ብዬ ምክሬን በዚህ አይነት እኔ የምሰጣቸው እና ትዕግስት አድርጉ ችግር ካለ ሌሎቹ ጓደኞቻቸው ላኩት ባለስልጣኖች ከዛ በኋላ መጥቶ ተወያዩ ጉዳያችን ይሄ ነው ብሎ ያስተካክላሉ አይደለም ሁሉም በእኩልነት እንዲጠበቅ ያስፈልጋል እና ይህን ብታደርጉ ጥሩ ነው ብዬ ነው እኔ የሚመክረው ህዝቡ ይሄ ነው ህዝቡ የሚያውቅ የለም አንዴ ከመረጠ እዛ ውስጥ አይገባም ህዝቡ አገር የሚያሳድገው መሪ ነው አገር የሚያጠፋ መሪ ነው አንድ ሰው ነው መሪ ሂትለርን ተመልከቱ ያንን ሁሉ ሳንሳይ አለምን ካልገዛ ብሎ ተነሳ አውሮፕላን ሲነሳ ደመና ፀሐይ ዘፍኑ መሬት ሁሉ ጥላ የት ደሱ ለመኑ በሬሳ ሜት እንደገባ አይታወቅም ምስሎን ማን ሂትለር ምስሎንም እንደምታውቁ በኢትዮጵያ እጅ ዘርገ በእግሩ ነው እኮ ተሰቅሎ ሴቶች ሲተፉበት ፒያሳ ነበር እንዲህ አይነት አይሰራም ስለዚህ ህዝብን አክብሩ ነው ስለዚህ ህዝቡን ማክበር ነው ህዝብ ነው ይህንን ሁሉ የሚፈጥሩ ከህዝብ ነው የሚወጣ እንጂ የመሪ እኮ በቃ ሞተ ሞተ አለቀ ሌላ ነገር የለም ለጊዜ እስካለ ጥሩ ነገር ከሰራ ያ ታሪክ ቆይለታል ራሱ እና ይህንን ነገር ህዝቡ አንድ አይደለም ፍጹም አይደለም ሰው እግዚአብሔር አይደለም ይህ ትምህርት ቤት መቼ ነው የመሰረቱት ወደ 10 አመት ገደማ ሊሆን ነው እኔ አዶል ያኔ ልጅ ዛለች ማለ ጻናት ከፈተች ከዛ በኋላ ልጆቹም በስነ ስርዓት መያዝ ጀመር ባለቤትም እየመከረች እኔ ልጆች ማሳደግዋል እነኚህ ልጆች ወዴት ሄዱ እንዲህ ትምህርት እንድክፈት ብለ ሞከር ልክ እስከ 9ኛ 8ኛ ደረሰዋል አሁን እዛ ሲደርሱ አዎ ባለፈው 8ኛ በሙሉ ተፈትኖ ነው ልጆቹ ያለው ዲሲፕሊን ያላቸው በሙሉ ነግራለን አለቀ ግን አንዳንድ ጊዜ ወላጆች ልጆቻቸውን ያጠፋሉ እና ልጆቹ አዎ ያስተማሩቹ ምናምን ግዴታ እንደ ምን አደርገው ደስ ነው ባጀት የለውም ከታም ተናገብ እንደ ድሮ ባጀት ብሎ ኖሮ ነው በኔና አንተ ጊዜ የኪስ ገንዘብ መንግስት ሰጥቶ ያስተማረ አሁን ችግር ነው ቅድም እንደ ህዝቡ ስለበዛ መንግስትም አይችልም ይሄ ነው ፕሮብሌም እኛ ያለልኮ ኃይለሥላሴ ናቸው ብርቱካን እና ወይን እያመጡ ምሳችን ያበሉ መለሰ ነበር የዙ ላላ የሚሰራ ነገር ቅቤ ምንድን ነው እያፈሰስን ነበረ ዛሬ ቅቤ ቀርጦ ዘይትም የለም
እዛ አስቸጋሪ ነገር ነው ብዬ በዛ የለም። አሁን ከአንድ እስከ ስምንት ነው ትምህርት ቤት? አዎ እስከ ስምንት ነው። ይህንን ነገር አድርጓል። አሁን እስከ ዘጠነኛ አስራ ሁለተኛ ግን ትንሽ ፕሮብሌም ይኖራል። ድሮ በእኔም ጊዜ ሆነ በእርሶ ጊዜ ምን ያህል ተማሪዎች አሉ? ወደ 408 ወደ ሺህ ገዳም ይይዛል። የኛ ፎቁ ግን ፕሮብሌም አለ። አሁን እዛ ላይ ያንን እንትን ለማሙላት እንትን አለ፣ ላቦራቶሪ አለ፣ ምናምን አለ። ያ ሁሉ ትንሽ ያስቸግራል ለማሟላት ማለት ነው። ባጀት ይጠይቃል። እኔ አሁን ባለው ገንዘቤ በኤግዚቢሽን እያሳየ ነው። እዚህ ላይ አደረ ባንክ ቤት አልገባውም እኔ እኔ ባንክ ቤትና እሳተ ገሞራ አፈራለሁ። ምክንያቱም አንድ ጊዜ ያንን ተራራ ብር ድምጥማቱን ያጠፋል እንትን ይጥላል። እኔም ይሄን ወጥቼ ሁለት ወር ደሞዝ ካልከፈል ባንክ ቤት አለ ኦሬዲ ገንዘቡ ስበደር ፈርሜለታለሁ። እዛ ያለምንም ነው ማስረከብ አለብኝ እኔን ትምህርት ቤት አችል ያንን መክፈል። ነጋዴ ጥሩ ነው ይውሰድ እሱ ወዳኑ መልቶ ከዛ አድርጎ እንትን ያዘ ይከፍላል ነጋዴ። እና ትንሽ አሁን እዚህ ላይ እኮ አሁን ከእርሶ ሁኔታ በመነሳት እዚህ የስዕል ጋለሪ አሉት እና እዚህ አካባቢ ሻይ ቡና ምናምን የሚጠጣበት ቢያደርጉ የበለጠ ገንዘብ ሊያገኙበት ይችሉ ይሆናል። ግን እርሶ ትውልድ ልቅረጽ ብለው ነው አሁን ትምህርት ቤት የከፈቱ። ይህንንም አሁን የነገሩ ነገር አይነት አሜሪካ ሀገር እጅ አይቻለሁ። እዛ በሙሉ የጡረተኞች በተለይ ያለ ክለብ አላቸው። እዛ መንግስት ይረዳቸዋል፣ ሁሉ ነገር ያደርጋል። ሙዚየም ውስጥ ገብቶ በየደረጃና ምናምን እዛ ውስጥ ምግቡን በልቶ ይሄዳሉ። ቱሪስቶች በልቶ ይሄዳሉ። ግን ትንሽ እዚህ ላይ ሆቴል አይደለም። እርግጥ ያ ስፋፍ ሰዎች እየመጣ እንትን በሚያዩበት ጊዜ እዚህ ይሰራለታል። ደቡብ አፍሪካ ይጃሉ 24 ሰዓት ሙሉ ነው ቱሪስቶች የሚጎበኙት። ያንን አይቼኔ ጋር ምክንያቱም እንደ ደረጃው የሚኒስቴሮቹ ምኑ መሪዎቹ ይሄድ አይቶ ይመጣል፣ በልቶ ይሄዳል። ያህል እኔ ይህንን አይቼ ነግራለሁ። እኛ መንግስት ግን ፕሮብሌም አለ ነግራቸዋለሁ። ይህንን አድርጉ እግዚአብሔር የሰጠኝ ደግሞ አሁን እዚህ ደብረ ዘይት ውስጥ 6 ሐይቆች አሉ። ያንን ዳር ላይ በኃይለ ሥላሴ ጊዜ ነበር እንዋኛለን። በየሳምንቱ ይሄን በሰልፍ እየተሻገሩ ሴቶቹ እኛ በሙሉ እንትን ነበር የምናደርገው። ሽልማት ይሰጡናል። አሁን ያ ለግለሰቦች ተሰራ ሆቴል ገብቶ መስኮት ከፍቶ ነው የሚያዩት። ይሄ ሆቴል ጥሩ ነው። ግድ ቱሪስት አድሮ መጥቶ ታሪካዊ ቦታ ጎበኛል። ይሄኛውን ነገር ማድረግ ያስፈልጋል። ግን እንዴት ነው ይሄ ትውልድ ማየት አይችልም፣ ዋኘት አይችልም። ትንሽ ያስቸግራል። በነጻ የሚዋኝበትም መፈጠር አለበት ነው። ድሮ አያላሎችም እየሄዱ ፕሮግራም አለ፣ ይዋኛሉ። እዛ ጋር ይህን የዋኝ እንትን እናደርጋለን። አውሮባቲክ እየተሰራ እየገባ ነው። ግን ዲስ ታይም ትንሽ ፕሮብሌም አለ። ይህኔ መንግስት ነው መፍታት አለበት፣ የግለሰቦች አይደል። እና ይህንን ነው ሙዚየም ቅድም እንዳሉ ትክክል ነው፣ መኖር ነበረበት። ግን እንዴት አድርገን እዚህ ቢሰራ ነበር ሰው አይመጣው። ያ እንደገና ኢኮኖሚን እንትን ሊያደርግ ይችላል በሚል ነው። እኔ አሜሪካ ነገር አይቻለሁ። 40,000-30,000 ሰው ነው አንድ ቀን የሚጎበኘው አንድ ሙዚየም። እዛ በራፍ ላይ ሄዶ እንጃ ግማሽ ኪሎ ሜትር ድረስ ነው ሰው ተሰልፎ። ዝም ብሎ አይሰለፍ። እዛ ቦታ የሚጫወት አለ፣ ክራር ይዞ ይጫወታል። እዚህ ጋር ደግሞ ሌላ ሰው እንትና ይደንሳል። እዛ ቦታ ያን ሳይ ገንዘብ ይወረውለታል። ያ እዛ ጋለ ሰውዬ እንደ ማታ ገንዘብ ዶላሩ ጆንያ ውስጥ መልቶ ይሄዳል ወደ ቤቱ። ይህንን ሁሉ አይቻል። ይህን ለማድረግ ጊዜ ይጠይቃል። ከተማ መስፋፋት አለበት፣ ቱሪስት መግባት አለበት። ይህንን ይጠይቃል። ይህንን አላጠም አይቻሉ ይኔ አሁን እኔ ያንንም ራሻ ባየ አሜሪካን አየው በሙሉ አፍሪካን ዙሪያ ይቻል። ስለዚህ ለምን አናደርግም? ቅድም ያልኩት ለዚህ ነው። ኢትዮጵያ ከሁሉም ትበልጣለች አልኩት። ምንድን ነው ይሄ አረንጓዴ ነገር እንዲናለን በአመቱን ሙሉ ይሄ ነው ያሰነፈን መሰለ። አሜሪካ ነገር 6 ወደ 5 ከዛ በኋላ ይረግፋል፣ በረዶ በላዩ ላይ ይሆናል፣ እንደገና ይበቅላል። ሰውም እንደዚህ ይረግፋል ብሎ ያ ትምህርት ታገኛለህ። ይሄ እኛ ጋር የለም።
ይሄ መሬቱ ነው። ወርውሬንም ብንወጣ ስንዴ ይበቅላል፣ ከዛ አስቴ እንበላለን። ይሄ ማንጎን ለምሳሌ እዚህ ያመጡ ሰው 45 ብር ነው የሚያሸጡት። እዛ ወደዛ ብትሄዱ ጋምቤላ ነው ከመሬት ነው ለቅማጭ ብትወስድ ሆነ ለመናገር መሬታችን ራሱ ማዳበራ ሆኗል። ያንን አሳውጡ ወደ ውጭ ሀገር እየላኩ እንትን ማድረግ ይቻል ነበር። ነጭ ጨውን ለዚህ ነው ያን ሲያዩት የሚንገበገቡት በዚህ ወደ አፍሪካ ላይ። ግን የእኛ ሰዎች አጥል ትልቁ ነገር ማወቅ መኖረበት ሆል አፍሪካ መሪዎች በእውነቱ ትንሽ ፕሮብሌም አለባቸው። አሜሪካኖች ነጮች እኮ ሰውን አይገሉም፣ ሲሸብሩ ልክ አስራሉ። ይህን መንዴላ ያውታለ ነጮች 27 ዓመት አስሮ ነው የለቀቁት። ከዛ በኋላ ለነጮችም ለጥቁሮችም ፕሬዚዳንት ሆነ። አልገደልም እሱም ከዛ እንደመጣ አብረንን ስራ ነው አለ። ቅራኔ ቅር ነው አለ። ለምንድን ነው የጠየቀ? እሱ በአንድ ቀን 1,000,000 ነጮች መጨረስ ይችላል። እኔ ወታደር ነው ስልቱን አውቃለሁ። ስለዚህ ያንን ነገር ቢያደርግ ኖሮ እዚህ ተምሮ ሄደዋል። እሱ ራሱ ወታደር እንትን ጀነራል ታደሰ ብሩን አስተማረ። እዛ ሄዶ ጀነራሉ እኮ ህዝብ የሚበላውን ብላ፣ ህዝብ የሚጠጣውን ጠጣ፣ ይህን ካደረግ ህዝቡ ይከተላል አለ። እውነቱን ነው። ይሄ መንፈሱ ውስጥ ገባ። ጽፏል ራሱ እንደ ኦሮሞ ይመስለኛል። እንደ የገዳ ሲስተም ነው። በየ8 ዓመቱ ኦሮሞ ህዝብ አይጣላም፣ ያስረክባል እና በደስታ ይሄዳ ወደ ሌላ። ይህ ጦርነት የለም። አሜሪካ ሀገርም እንደዚህ ነው፣ አይጣሉም እነሱ። እንዲሁም ይሄ ይቅርታ አድርግና የገዳ ሲስተም ነጮቹን ማስተማር አለበት። እኔ አንድ ነገር ብነግር አንድ አዋቂ ሰው ነው። ጋዜጣ ላውጥታ ብትፈልጉ እናንተ ይድረሱበት እንጂ እዚህ የአማራቱን ጎበዝ ነው አውቃለሁ። እኔ አለ ምንድን ነው አለ ምን ነው የኦሮሞን ይህን ገዳ ሲስተም ብንከታተለው ቆንጆ። ሁልጊዜ እኛ እየተነሳን እርስ በራሳችን መገዳደል ይሄ ጥሩ አይደለም። እውነቱን ነው፣ ትክክል ነው። እና ይሄ ትክክል ነው፣ ግን ማሻሻል የት ላይ ነው? ያንን አሻሽሎ ብሄዱ ቆንጆ ነበር። በዚህ ማለት ነው ይሄ ገዳ ሲስተም ትክክል ነው። ህዝቡ አይጣላም፣ ጥሩ ነው። ይህንን ነገር የሚያደርጉት እርስዎ ተነስቶ ፕሬዚደንት ደግሞ 1,000,000 ሰው ይጨርሳሉ። እርስ በራሳቸው ይጣላ። ሱዳንን ተመልከቱ። ምን አዲስ ነገር ዓለም የሚያውቀው ነገር ነው? ወንድማማቾች ናቸው። እንግሊዝ በያዘ ጊዜ አንድ ሰው እኔ ማን አልሰማንም፣ አንድ ሰው አይሞት ይህንን እንግሊዝ ለቀቀ። አሁን መሬቱን ለቆ ያንን ያው ደቡብ አፍሪካ ጥቁሮች ናቸው የሚመሩት አይደለም። እዚያም እዚያም እሳት እንደ መፍጠር ነው እንጂ አይሰራም። ሰው እኮ እያደገ ይሄዳል። ይሄኛው ትውልድ ያ ደግሞ እያረጀ ይሞታል። እኛ አሁን ዳገታ እንመጣ ቁልቁጠን የምንቆሙበትን መሬት እንኳን እያየን ነው። ስለዚህ አይሰራም። ጌታ ይቅርታ አድርግልኝ። እኔ ይህንን ትውልድ የምነቅሰው ስለዚህ እርጅናም አለ። አትቸኩል። ሰው መግደልም መቸኩል ጥሩ አይደለም። እግዚአብሔር ራሱ ፈጥሮ መጨረሻ ራሱ እኮ ይወስዳል። ሰውም አይጠይቅም። እሱ ሳይወድ ኦኬ መስጋና አቅርቦ ነው የሚሞተው እንጂ ሰው አይደለም። ደግሞ ሁለተኛም ነገር እዚህ ላይ ትልቁ ነገር አሁን ኢትዮጵያ መማር አለበት። አሁን ለወደፊቱ አሁን አዊቷል እርሱ አሜሪካ ነገር እንግሊዘኛ፣ ፈረንሳይኛ፣ ኢጣሊያኛ ዋና ጻፊ ይህን ቋንቋ ካልቻለ አይመረጥ ዝም ብሎ። ለወደፊትም ይሄ ህግ ወደ ኢትዮጵያ ይመጣል። ለምን እንደ አሁኑ ውጣት አውጥቶ ጠቅላይ ሚኒስትርና ፕሬዚደንት መምረጥ አይኖርም። አማርኛ ይችላል ወይ? ኦሮምኛ ይችላል ወይ? ትግርኛ ይችላል ወይ? ጉራገኛ? ይሄ ቋንቋ ጎሳ ሳይሆን ይሄ ቋንቋ መገናኛ ነው፣ የዓለም ቁልፍ ነው። እኔ አሁን እንግሊዝም ብዬ ላስተምርች እንግሊዝ ደቡብ አፍሪካ ብዬ አስተምር ይለምኑኛል። እኔ አልፈልግም ብዬ ነው እዚህ አለሁ። ሄዴ መማር ትን አሁን የኦሮሞ ሳይንቲስትም ቢኖር አማራ ሀገር ሄዶ ማስተማር በምን ሄዶ ሊያስተማር? ቋንቋ የለችም፣ መገናኛ መነጋገሪያ የለም። አማራ ያንን ኦሮምኛ ከቻለ መጥቶ ማስተምርበት ነገር የለም። ስለዚህ ቋንቋ ይታ እንደሄደ ኢትዮጵያ ሰርቶ ይ ስለዚህ ቋንቋ እንደ ጎሳ ማሰብ አስፈላጊ አይደለም። ይህ ቋንቋ መነጋገሪያ መግባቢያ ነው። ትልቁ ነገር ይሄ ነው። ዲስ ኢስ ፕሮብሌም ኢትዮጵያ ውስጥ አሁን አለ። ይህን ነገር ፍቱ። ይህ አይሰራም። ዓለም አንድ ሆናለች። ዛሬ የዓለም መነጋገር ነው። እኔ ቋንቋ ብችል እንኳን የዓለም ፕሮፌሰር ሌላ ነገር የለም።
እና ይሄ እኛ መታወቅ አለበት እንደ ሩጫ አይነት ለምን አሁን አሁን ጉራጌም ትግሬም ኦሮሞም በሄዶ ማራቶን ያሻ ኢትዮጵያ ነው ኢትዮጵያ ስም ይዞ የሚመጣ እንጂ ከላይ ውስጥ ስትገቡ ማን ነው እኔ ታውቁታላችሁ የራሱ ጉዳይ ነው ህዝቡን ያስጠራል አሸነፈ ኢትዮጵያ ሴቶቹን በሴቶች አሸነፈ ወንዶች ይሄ ሁሉ አንድ አይነት ነው የፈለገ ነገር ነው እና ለምሳሌ ምሩጽ እኛ ነን አያራሎች ነን አስተማርነው እንዶም እነሱ ግን አሁን እንግሩ ትክክለ አደብለ ሩጫ ነው ከዛ በኋላ ሩሃጭ ነው ማርሽ ቀያሪ አልተባለ ታለምን አደ ይሄ አላኮረ የት ነው መጥቶ የተቀበለ ሲሞት እዚህ ጀግኖች ቦታ ነው እኮ እዚህ አዲስ አበባ ስላሴ ነው ተቀበረ ይቅርታ አድርጉልኝ ስለዚህ አሁንም ማለት ነው እያንዳንዱ እያንዳንዱ አዎ እያንዳንዱ ይህንን ነው አሁን አለም ላሰደኛ ነን አክሱም ነው በላሊበላ ወይም በሰው በዛ ኃይል ነው የምናደርገው አይባልም እኔ ዘ እኛ ታሪክ ከጥንት ጀምሮ ይህን ነው ብለ የምንገዝ ኃይለ ስላሴ የተባበሩት መንግስት እጅ አይቻለሁ ቢል አክሱሜን ነው ያበረከታቸው በዛ ዘመን ያደር እዛ አለ ውጭ ጉዳይ ሌሎቹ ሰር እሳቸው ይህን ነው ያበረከቱ ከአለም የአፍሪካ የምታቀርበው እንኳን የላት እኛ ኢትዮጵያንን አቀረብን ማለት ነው እጅ አይቻለሁ ና ፎቶግራፍ ተነስቻለሁ እዛ ጋር እና በሙሉ እዛ አይቻለሁኝ ይሄ አይደለም እንደ ድሮ አይነት እንትኑ አሁን አለም አንድ በሆነችበት ጊዜ እኛ ወዲህና ወዲህ ይሄ ማራወጥ አይደለም አሜሪካ ስንት ብሔረሰብ ስንት ስቴት ነው ያለው እኛ ይህን መንግስት ጥሩ ግን ሰርተዋል ግን ህዝቡ ሲቋረጥ የሚቋረጡና የሚሄዱ መስል አይደለም ሁሉም እንዲሰራ ነው እንዲበረታ ነው ሐዋሳ ነበረችም እንደ ድሮ ነው ባለስላሴ ገዛ ነበረች ጀነራሎች ወደ ይገዛል ደጃዝማች የራሱን ሀሳብ ነው እንዲያደርግ ብሎ የሚያሰራ እንጂ የለ ዛሬ ግን የራሱ ፕሬዚዳንት የራሱ ጻፊ ህዝቡ ያን ጊዜ እጁን እንዲያጣምሩ ነው የሚጠብቁ የሚያዘው ሰው ስለሌለ ነው ዛሬ ግን ራሱ እጃቸው ወደ መሬት ሄዷል አሁን ከአዲስ አበባ በልጥ እየሰሩ ነው ይህን ማወቅ አለብን ለምን ህዝቡ አሁን ጥሩ ነው እንትን አግኝተዋል ስለዚህ ይህንን እየሰሩ እንዴት ሰው እንሄድ አይሰራም ይሄ ትንንሽ ሀገር ተቆራርጠምልት ምን ኃይል አላት እኔ ሁለቱ እጃውን ኃይል ይሰጠኛል ይሄ ቀኝ እጅ የሚቆርጡ ሌላ ይሄ የፈለገ መጥቶ በጥፊ አንጠራ ስለዚህ ይሄ አይሰራም በእኔ በኩል አይታየኝም እኔ ዛሬ ከሶስት ሺህ ዓመት ጀምሮ አንድነት እናያዘ ኢትዮጵያን ማድረግ እንጃ ነኝ እናንተ ራሳችሁ ፊቱ እኔ የሚታየን ጉዳይ አይደለም ዛሬ እኛ አለምን ዞረን አየን እንዲህ ማድረግ ያሳፍረኛል ይህንን ነው የምነግራቸው ለዚህ ትውልድ ይዞ ይሄድ ኢትዮጵያ ማኩራት አለባቸው እከሌ እከሌ አይባልም ይሄ እኮ እኔ ጥሩ አይደለም ብዬ ነው የምመክራቸው እና ይህንን ነው እኔ በበኩል የማደርጉ እድሜና ጤና እንዲሰጡት እመኛለሁ ፈጣሪ ሀገራችንን ይባርክልን እንግዲህ ከእርሶ ጋር ውዬ ባድርም እንደው የሚሰለች አይደለም ከእርሶ ጋር እና ያው የፕሮግራሙ የሰዓቱ ጉዳይ ገደበን እንጂ በጣም ብዙ ነገሮችን ማውራት ይቻላል። እድሜና ጤና ይስጦት ከነ ቤተሰቦ።